እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ድፎ ዳቦ እኔ እንዴት እንደምጋግር አሳያችኋለሁ። ወደዚህ ቻናል ስትመጡ ዛሬ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ዶላን የተጫናችሁ ቤተሰብ ሁኑ። አሁን ለዳቦዬ ምን ለምጋግረው ድፎ ዳቦ ምን እንደምጠቀም አሳያችኋለሁ ማለት ነው። እሺ እዚህ ጋር እንትን አዘጋጅቻለሁኝ ዱቄት 3 ኩባያ ዱቄት አዘጋጅቻለሁ። የእንትን እርሾ አዘጋጅቻለሁኝ የአበሻ እርሾ እኛ ለእንጀራ የምንጠቀመው እርሾ እሱን አዘጋጅቻለሁኝ። ይሄኛውን የዳቦ እርሾ የዳቦ እርሾ ኖርማሊ ዳቦ እርሾን አዘጋጅቻለሁ። ስኳር ትንሽ እርሾዬን አክቲቬት እንዲያደርግልኝ አዘጋጅቻለሁ። ዘይት አዘጋጅቻለሁኝ። እኔ የምጠቀመው ዘይት የአትክልት ዘይት ነው፣ ምንም ጣዕም እንዳይኖረው ማለት ነው። ምንም ቃና እንዳይኖረው ስለምፈልግ የአትክልት ዘይት ነው የምጠቀመው። እዚህ ጋር ቅመሞች አዘጋጅቻለሁኝ። ይሄ ጨው ነው፣ ይሄ ነጭ ሽንኩርት፣ ድንብላል፣ ጥቁር አዝሙድና ነጭ አዝሙድ አዘጋጅቻለሁኝና እንዴት እንደምጠቀም አሳያችኋለሁ። እማቦካው አሁን ማሳያችሁ ይሄ ጥቁሩን የስንዴ ዱቄት ነው። ነጭ ደግሞ እኔ ይሄን ካሳያችሁ በኋላ አንዱን አብኩቼ ነጭ ደግሞ እኔ አቦካና አዘጋጃለሁኝ። ለእናንተ ማሳየት አያስፈልግም። አንዱን ሳቦካ ካሳያችሁ ከዛ ሁለቱን እንዲቀላቅዬ ዳቦ እንዴት እንደምጋግር አሳያችኋለሁ ማለት ነው። አሁን የምጀምረው ስኳር አንድ የሻይ ማንኪያ ተጠቀምኩ። የዳቦ እርሾ አንድ የሻይ ማንኪያ ተጠቀምኩ። ከዛ ለብ ያለ ውሃ አድርጌ እቺን አክቲቬት አረጋታለሁ ማለት ነው። ከዛ ይችን ትንሽ ብድግ እስክትል እንጠብቃታለን ማለት ነው። አሁን እርሾዬ ትንሽ እንደዚህ ትንሽ እንደሚሰራም ካረጋገጥኩና አክቲቬት ካረግነው በኋላ እጨምረዋለሁ ማለት ነው። ከዚህኛው ላይ ትንሽ ተጠቀምኩኝ። የሚቀጥለው ላይ ደግሞ አድርጋለሁ። እዛ ነው። አሁን እኔ ጨው እዚህ ጋር ጨው አንድ የሻይ ማንኪያ ይቺ ግማሽ ናት። እሷ አንድ ከግማሽ አረኩኝ። ቅመሞችን አሁን ነው ማደርጋቸው። እኔ ሳቦካ በኋላ በደንብ አይቀላቀልም። በደንብ የሚቀላቀል አንድ ቦታ ቁጭ ማለት ባህሪ ያለው አይደል? ይሄ ጥቁር ቅመሙን በኋላ ሊጡ ላይ ስናደርገው አንድ ቦታ ሄዶ ቁጭ ምናምን ይላል። ቅመሞችን እንደዚህ አድርጌ ማብካት ጀምራለሁ ማለት ነው። እንደዚህ እናቦካለን ማለት ነው። አብኩቼ ሲጨርስ ደግሞ አሳያችኋለሁ። ያው ኖርማሊ በቃ ዘይት የአትክልት ዘይት ያልኳችሁ ሁለት የሾርባ ማንኪያ ዘይት ጨምር። አሁን አቦካለሁ ማለት ነው። እንደዚህ አብኩቻለሁኝ። ላላ አርጌ ነው እኔ እንደዚህ አቦካታው። ላላ አርጌ ነው ዳቦ ሳቦካ ላላ አርጌ ነው ማቦካው። ከዛ እዚህ ጋር ያዘጋጀኋቸው 6 ነጭ ሽንኩርቶች አሉኝ። 3ቱን እዚህኛው ላይ እንደዚህ ሰካቸዋለሁ። በኋላ ልንጋግር ስንል አስተዋውሰን እናወጣለን ማለት ነው። ሰክቼ አስቀመጥኳቸው ትንሽ
አሁን ይሄ እስኪቦካ ድረስ 1 ሰዓት እንፈጀው 2 ሰዓት ትንሽ የነጭ ሽንኩርቱ ጣዕም እንትን እንዲል ማለት ነው። ይሄን ሸፍነን እናስቀምጣለን። ሲቦካት እንገናኛለን ማለት ነው። እሺ አሁን ቅድም ስናቦካው ከነበረው ያው ተነስቷል። ተነስቷል። አሁን ሁለቱን እጄ ላይ ዘይት ትንሽ የመጣበቅ ቀጠን ያለ ስለሆነ የመጣበቅ አለው። እጄን ታጥቤያለሁ። ስለዚህ ሁለቱን ምንም መጨነቅ አያስፈልግም። ዝም ብሎ በኋላ ስንቆርሰው የሚያምር ነገር እንዲያመጣ ነው። እና በዛው ስናገኛቸው 6 ነጭ ሽንኩርት 3 ሁለቱን ቦታ አስገብቻለሁ። እንደዚህ ቆጥረን እናወጣቸዋለን ማለት ነው። 3 አገኘሁ አሁን እኔ ሁለት ይቀሩኛል። ያልከተፍኩትም ለዚህ ነው። እንደዚህ ቶሎ ቶሎ እንዲገኝ አንድ ትቀረኛለች። አገኘኋት። 6ቱን አወጣሁ። በተቻለን አቅም እንደዚህ ጥቁሩና ነጩን መቀላቀል ማለት ነው። በቃ ኮባ አዘጋጅቻለሁ። ፍሪዘር ውስጥ የነበረ ነው። እዚህ ሀገር ነው ያለሁበት ጋር የሚገኘው ነው ያለሁበት ቦታ ፍሪዘር ውስጥ ያለው ኮባ ነው። ለዛ ነው ጠቆር ያለው እና በድስት ነው የምጋግረው እኔ በብረት ድስት ማለት ነው። ከፍ አድርጌዋለሁ ከድስቱ የሆነ ሰዓት ላይ ማጠፍ ከፈለኩኝ አጥፋዋለሁ። በጣም ቢነሳ ወደ ላይ ከፍ ቢል ከድስታችን ኮባው ወደ ላይ እንዲኖረው ብዬ ነው ማለት ነው። እዛ ዘይት ከላይ እንቀባዋለን። በቡርሽ ለመቀባት አይመችም። ስለዚህ በእጄ ኦቨኔን ትንሽ ሞቅ እያደረኩ ነው። ከዛ 200 ላይ ኦቨኔን አድርጌያለሁ። 1 ሰዓት አቆይቼ ምን እንደሚመስል ደግሞ ሲወጣ እናያለን ማለት ነው። እሺ አሁን ዳቦዬን አውጥቻለሁ። ኮባውን ደግሞ ልላጠውና እናየዋለን። እሺ ይሄን ይመስላል ዳቦአችን። ትንሽ ቀዝቀዝ አድርጌ ኮባውን ነው እንትን ያልኩት። አሁን ደግሞ ትንሽ ቀዝቀዝ አድርጌዋለሁ። ያው ሲያድር ነው ዳቦ ነገሩ ቆንጆ የሚሆነው። ሲቆረስ ግን አሁን ያው ቆርሼ ደግሞ ውስጡ ደግሞ ምን እንደሚመስል አሳያችኋለሁ። ትኩስ ነው። ያው ይሄን ይመስላል። ነጭና ጥቁር አድርጌ ያቦካሁት እንደዚህ ለማድረግ ነው። አንዳንድ ጊዜ ደስ ይላል ድግስ ሲኖረን ምናምን እንደዚህ በቃ ደስ የሚል አድርገን ለየት አድርገን ለማቅረብ ስንፈልግ
እንደዚህ ደስ ይላል ሲቀመስ ደግሞ እርሾ የእንጀራ እርሾ ያበሻ እርሾ ስላረኩበት ጣሙ ሲበላ ይሄ በቃ መርግ እንትን ወምጠጥ ብሎ ደስ የሚል እኛ የምንፈልገው አገራችን የሚጋገረው አይነት ዳቦ ጣም እንዲመስል ማለት ነው ለዛ ነው የእንጀራ እርሾን የተጠቀምኩት ይሄን ይመስል ነበር የዛሬው ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ ቻው